ከእናት በላይ ፍቅር መዝገብ የማይገልጸው እዝነትህ ቢገደል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ይህንን ልዩ ፕሮግራም ምክንያት በማድረግ የአማራ ሚዲያ ኮርፖሬት የአማራ ቴሌቪዥን በቡሬ ከተማ ቲጃኔ መስጊድ በመገኘት ልዩ ፕሮግራም አዘጋጅቷል። በዚህ ልዩ ፕሮግራም በቡሬ ከተማ የሚገኙ ትልልቅ የሃይማኖት አባቶች ጋር በመሆን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ በቅድሚያ እንግዲህ ስለተከበራችሁ በጣም እናመሰግናለን። ይሄን እድል 1442 ዓ.ም የኢዳል የዚህ የረመዳንን እድል እዚህ ስለተሰጠን በቡሬ ሙስሊም ማህበረሰብ ስም በጣም በከፍተኛ ደረጃ እናመሰግናለን። በጣም ደስ ብሎናል ማለት ነው። ወደፊት ጠናክሮ እንዲቀጥል እንፈልጋለን ማለት ነው። እስቲ መጀመሪያ እንግዲህ ውይይታችን የምናደርገው እንደ የኢድ ሴቶች እንደ ምን ምን ናቸው ማለት ይቻላል። እስኪ ይህንን ሀሳብ ከማንሳት እንጀምር። አልሐምዱሊላህ ረቢ ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሶለላሁ። ኢድ የሚለው ቋንቋው ራሱ ደስታ ማለት ነው። ደስ የሚባልበት ቀን፣ ሰው ደስ የሚልበት ቀን ማለት ነው። ሊሷኢሚ ፈርሃታኒ፣ ፈርሃቱን እንደ ፊጥርሄ ወፈርሃቱን የመልቅያማቲ እንደ ሊቃኢ ረቢህ። ለጿሚዎች ሁለት ደስታ አላቸው፣ ጾመው ውለው ማታ ሲያፈጥሩና ወይንም ሰላሳውን ቀን ጨርሰው ያፈጠሩ ጊዜ። ሁለተኛው እጌታቸው ዘንድ የመጨረሻ ቀን እጌታቸው ፊት ሲቀርቡ የዛን ጊዜና በመጾማቸው ጾመ ጾማቸው ተቀባይነት አግኝቶ ጌታቸው ጋር ሲገናኙ የሚደሰቱትና ይሄ ሁለት ደስታ አለው ለጾመኛ ይላል። ዒድ የሚባለው ነገር በጠቅላላ አንድ ሰው ሲሰራ ወሩን ሰርቶ ሲያበቃ በሰላሳ ቀን ደመወዙን የሚቀበልበት እንደዛ አይነት ነው። የዛን ጊዜና ታላህ አጅሩን የሚቀበልበት ቀን ማለት ነው። ሰዎች ኢድን ለመስገድ ሜዳ ላይ በሚወጡ ጊዜ አላህ ብሎ ይላል፣ የኔም ባሮች ተመልከቷቸው፣ ወሩን ሙሉ ጾመው ሌሊቱን ቁመው ሲለፉ እኔን ሲገዙ ቆይተው አሁን አጅራቸውን ለመቀበል እዚህ ሜዳ ላይ ወጥተው እኔን እየተገዙ ነው ብሎ አላህ ለመላይኮቹ አዋጅ ይላል ይናገራል። እና ዒድ የሚባለው ነገር በጠቅላላ ጾሙን በጠቅላላ እንትና አጠቃሉ ሁሎችም ያንን ጾም የሚሰናበቱበት ቀን ማለት ይቻላል። መልካም። እስኪ በተለይ ሌሎቻችሁ ሀሳቡን ግለጹልን። እስኪ በቅድሚያ ያው የአማራ ብዙሃን መገናኛ ይህንን የሙስሊሙን ህብረተሰብ በዓል በቡሬ ከተማ አስተዳደር የሚገኙ ሙስሊሞችም የበዓሉ አካባቢ ምን ይመስላል ብሎ ለተለያዩ የዓለም አካባቢዎች ለማስተላለፍ እዚህ በመገኘቱ በቅድሚያ በሙስሊሙ ማህበረሰብ ታላቅ አክብሮት አለን፣ እናመሰግናለን። ይህም ብዬ ያው ቅድም ከዑለሞች እንደተገለጸው የኢድ እሴቶች ምንድን ናቸው የሚለውን አንደኛው ደስታ ነው። ከደስታው ባሻገር ደግሞ ያው ሁሉም የሙስሊም ማህበረሰብ ተደስቶ እንዲውል እሴቶቻችን ምንድን ናቸው? አንዱ ለአንዱ የመደጋገፍ በተለይ ኢዱን ተደስተው እንዲውሉ ምስኪን የሆኑ አካላትን ያለው ማህበረሰብ በተለያየ በገንዘብም በተለያዩ የበዓል ሊያከብሩባቸው የሚችሉ ስጦታዎችን በመስጠት ተደጋግፎ ተደስቶ የሚውሉበት ነው። ከዚህ ባሻገር ደግሞ አንዱ አንዱን የሚጠይቅበት በዛ ዕለት አንዱ ሙስሊም ከሌላ ሙስሊም ቤተሰብ እየሄደ የሚዘያየርበት የሚጠያየቅበት እሴቶች አሉት። እነዚህ ተግባሮች በኢለት የሚከናወኑበት ሲሆን ያው ቅድም ከዑለማዎች እንደተገለጠው በአጠቃላይ ኢዱ የደስታ ቀን ሆኖ እንዲውል የሚደረግበት ሁኔታ እንደው የሚል አስተያየት ለመጨመር ነው። የዲን መታወቂያዎች ተዲን መታወቂያዎች አንደኛው ነው። ሸዓኢረዲን ዲኖችን ዲንን ግልጽ ለማድረግ ዲንን ለማስተዋወቅ ዋነኛው ይሄ ዲን ዒደል ፊጥርና ዒደል አድሃ ናቸው እና ከሱ በዚህን ጊዜ በዒድ ጊዜና ሜዳ ሲወጣ ዲን መታወቂያ እስከሆኑ ድረስ
ሴቶችና ወንዶች ጻናፍ ሳይቀር ልክም ብለው የሚወጡበት ድን የሚታወቅበት የድን መታወቂያ ነው። ሻአረ ድን አለበት። ወመን ይዓዚም ሻአኢረ ﷲ فإنها من تقوى القلوب። ይሄንን ድን ደሞ ይሄንን ዒድን ማክበር በጣም ግዴታ ነው ለሙስሊሞች። ለምን ሲባል የኢማንና የአላህን ፍራቻ መለያ ነው። እሱም ማክበሩ ራሱ ማለት ነው። እና ዲን ደስታ ሲሆን በሌላ በኩል በሁለተኛ ደረጃ የዲኑ መታወቂያ የሃይማኖቱ መግለጫ መታወቂያ ነው። እና ዲን ሲባል እንትን ዒድ ሲባል ይሄ ነው። መልካም። እንዲሁ እስኪ ሌላ ደግሞ አያይዘን በተለይ ረመዳን ወሩ ሲመጣ እንዲሁ ምን ነገር ተያይዞ ይመጣል? እንዲሁ የረመዳን ትሩፋቶችስ ምን እንላቸው? ምን ምን ናቸው? መቼም ረመዳን ሲመጣ በተለይ የመስኪኖች በጣም ደስታ አላቸው። ያው በተቻለ መጠን ስለሚረዱ እና አባታችን ታላቅ መሪ ነበሩንና ፕሮግራም አድርገውልን ነበር ለረመዳን። ይህም ምንድን ነው? ከሱብሂ ሶላት ጀምሮ ሁሉም ነገር በፕሮግራም እየተመራ ማለት ነው። ሱብሂን ሰግዳችሁ አንድ ሰዓት ረፉ፣ ከዚያ ወደ ስራ ውጡ። እስከ 7 ሰዓት ዙሁር እስኪደርስ ከስባችሁ ማለት ንግድም ያለው ስራችሁን አካሂዱ፣ ሶላት ላይ ተገኙ፣ ዙሁር ሶላት ላይ። ከዛ ሰግዳችሁ ትንሽ አረፍ በሉ። ከአሱር ላይ ደግሞ ወጥን ሌላ ዚክር አለ። አሱርን ሰግደን ዚክር ተዘክሮ ከዛ በኋላ እስከ መግሪብ ድረስ አሁንም ጸሎት አለ ለነፍስም ለሀገርም። ከጸሎት በኋላ በፍጡር ሰዓት ደግሞ ፕሮግራም አለ። ማንኛውም ሰው አንዳንድ ሳህን ፍትፍት ምስኪኑ እንዲያፈጥር ይዞ መጦ ወይ በተግባር ታዩት ይሆናል። በፍጡር ሰዓት ከተገኛችሁ ማንኛውም ሰው እዚህ በመጣው ፍትፍት ነው አፍጥሩ የርቁም የቅሩብ የሚሄደው ያለ። ከዛ በኋላ የቁርአን ቂርአት ስርዓት ተሰግዶ ቤተሰብ አስፈጥሮ የቤተሰብን ሀቅ ተወጦ ከዛ ተመልሶ ደግሞ ቁርአን አለ 30 ጁዝ ቁርአን በየቀኑ አንዳንድ ጁዝ ታድሎ የህትሚያ ዱዓ ይደረጋል። ከዛ በኋላ ኢሻ ነው። ከዛ ተራዊህ ይቀጥላል። ያው በጸሎት ነው እና የቡሬ ሙስሊም አንድነቱና ኢትዮጵያዊነቱ በጣም የተከበረ ነው። ለሃይማኖቱም ሆነ ለማንኛውም ጉዳይ ሰላም ይፈልጋል። አሁን የተለየ አዲስ ነገር ያየ ነው ካምና ወዲህ ይኸው ኮሮና የሚባል ነገር መጥቶ ትንሽ ለይቶን ነበር፣ ዘንድሮ ተገናኝተናል። አሁንም ከሱ ጥንቃቄ እንድናደርግ ነው የሚመከረው በየሚዲያው የምናየው እና አላህ ደግሞ ይህን ዓለም ላይ እንዲያነሳልን ዱዓም እየተደረገ ነው በይበልጥ። በዚህም በአንድነቱ ሁኔታም ሰላማችን እንዳይነጋ አንድነታችን እንዳይነጋ ጸሎት እየተደረገ ነው ያለ አሁንም እስከ ግማሽ ጾም ድረስ። ስለዚህ ይህን ይመስላል ያለው እንትን። እኔ አሁን ብዙ በእኔ አንደበትም ተነግሮ አያልቅም ትሩፋቱ። እንግዲህ አላህ ይጨመርበት። እናመሰግናለን። እንግዲህ ትሩፋቶቹ ብዙ ናቸው። መገናኘቱ እንዳለ ሁሉ ሌሎችም ነገሮች ይኖራሉና ምናልባት እንደው መጠቀስ አለበት የምትሉ በተለይ የረመዳን ቅዱስ ወር ሲመጣ ጥሩ ተያይዞ የሚመጣ ነገር እንዲሁ ትሩፋቶቹ ምንድን ናቸው የሚለውን ነገር በሌሎች አባቶች ልብንበል። የረመዳን ትሩፋቶች በጣም በርካታ ናቸው። ከእነዚህም መካከል ያው በረመዳን ወር ሙስሊሙ ማህበረሰብ በተለይ ወደ መስጊድ የሚሰባሰብበት ያለው ለሌለው ድጋፍ የሚያደርግበት በተለይ ምስኪኖች በዚህ በረመዳን ወር ላይ ማግኘት የማይችሉትን ነገሮች ሁሉ የማያገኙበት ነው። መስጊድ መጥቶ የማይሰግደው ማህበረሰብ ሁሉ ወደ መስጊድ መጥቶ የሚሰግድበት ወቅት ነው ረመዳን። ከዛ ባሻገር ማህበራዊ እንትን አንድነት፣ ፍቅር፣ ማህባ የሚባለው ነገር በረመዳን የሚታይ ተሰባስቦ አንድ ላይ ሆኖ የመጸለይ የመስገድ ዱዓ የማድረግ ትሩፋቶች ሁሉ በረመዳን የሚታዩበት ሁኔታ ነው ያለው። ከዚህ ውጪ ያው በጣም አቅም የሌላቸው ሰዎች
በዚህ በረመዳን ወር ተደስተው ረመዳን የሚጠምበት ሁኔታ ነው ያለው። ምክንያቱም በገንዘብ በተለያዩ የስጋ ስጦታዎች በተለያዩ በቃ ምስኪን የሚባሉ ሰዎችን ያለው ሰው በስፋት የሚፈቅድበትና እነዛ ተደስተው የሚጠምበት ሁኔታ ነው። ሶላቶች በደም ተከብረው ሰዓታቸው ተጠብቆ የሚሰገድበት በርካታው የጀማዓ ተገኝቶ የሚሰግድባቸው ናቸው። የቀን ሶላቶች በተለይ ማታ ላይ የሚደረጉ ሶላቶች አሉ። እነሱ ሁሉም ሙስሊም ማህበረሰብ ተገኝቶ የሚሰግድባቸው ሀድራም ሀድራ አለ፣ ዱአ አለ። ዱአ ላይ በርካታው ሙስሊም ተገኝቶ ዱአ የሚያደርግበት ሁኔታ የሚፈጠርበት ነው። በአጠቃላይ ተዘዝሮ የሚያርቅ ብዙ ነገር እንደ ቡሬ ከተማ ደግሞ በጣም ሁሉም ነገሮች በፕሮግራም የሚመሩ ናቸው። ፕሮግራም አላቸው ማለት ይቻላል። ለምሳሌ ኢሻ ሶላት ከተሰገደ በኋላ 4 ሰዓት ላይ የአተራዊ ሶላት ይቀጥላል። አተራዊ ሶላት 5 ሰዓት ከመም እንዳለቀ ሙስሊሙ ማህበረሰብ ወደ ቤቱ የተወሰነ ሰዓት ሄዶ ከ6 ሰዓት ተኩል ጀምሮ እስከ 9 ሰዓት ደግሞ የሀድራ ሰዓት ነው። ሴቱ በራሱ የራሱ የዱዓ ቦታ አለው፣ ወንዱ የራሱ ቦታ አለው። እዛ ቦታ ላይ ተገኝቶ ዱዓ የሚደረግ ወሩም ሙሉ 30 በዚህ መንገድ የሚመራበት ነው። የቀን ሶላቶች ሰዓታቸውን ጠብቀው የሚካሄዱበት ይሆናል ማለት ነው። ከዛ ውጪ አጠቃላይ ዱዓው ደግሞ አገር ሰላም፣ ስለ አገር ሰላም በርካታ የሆኑ ችግሮች እንዲቀረፉ የአገርም የግለሰቡ ዱዓ የሚደረግበት ሁኔታ ያለበት ነው እና በርካታ ትሩፋቶች በረመዳን የሚተላለፍበት የሚደረጉበት ነው ማለት ይቻላል። በረመዳን አልሐምዱሊላህ ቀደም ሲል ሸኾቻችን ትልቅ መሪ ሳታቋጠሩ ነበሩ። በጥሩ ሁኔታ ነው ይመሩ ያሳደጉ ማለት ነው። አስደናቂዋ እቺ ፍትፍት አንዱ በሬ ያርድና ሙክት ያርድና አንዳንድ ቀን ይሰድቀ ከወር ውስጥ አንድ ጊዜ ይሰድቃል። አንድ ግለሰብ ማለት ነው። አሁን እሳቸው በአጠቃላይ ምን አደረጉ? አንድ ቀን ከመሰደቅ ሁልጊዜ መሰደቅ ይበልጣል? አንድ ቀን ከመስጠት ሁልጊዜ መስጠት የሚበልጥ አንድ ቀን ነው የሚል ጥያቄ ጠየቁና ሁልጊዜ ካላችሁ አንዳንድ እንጀራ ይዛችሁ መጣችሁ ፈትፍታችሁ ከወንድሞቻችሁ ጋር ሙሳፊር ማለት እንግዶች የሚመጡ አሉ፣ እነሱ አብሯችሁ ትልቅ በረካ አለው የሚል አመራር ቅድም ጠቁሶታል። የዚህ አይነት አመራር ምርት እየመሩ ያሳደጉ ናቸው ማለት ነው። አሁንም አገር እያየ ይደነቃል። ይሁን በዚሁ ነገር ከተለያየ ቦታ መጣው እዚህ የሚጾሙ አሉ። ቤታቸውን ትተው መጣው እዚህ ኢባዳ በማድረግ የሚጾሙ አሉ። ለሳምንት ሊሆን ይችላል፣ ለሁለት ሶስት ቀን ሊሆን ይችላል። የሚፈልጉትን ያህል ቀን እዚህ ተቀምጠው ጾሞ የሚሄዱበት ሁኔታ አለ። በተለይ ወደዚህ ከአጎራባች ሀገሮቻችን ከኦሮሚያ አካባቢ በብዛት ይመጣሉ። ከሌሎችም አካባቢዎች በብዛት ይመጣሉ። ይሄ ትሩፋታችን አሁን እንዳለ ያለበት ሁኔታ ነው ያለው። ከዛ ውጭ አሁን ይሄ መደጋገፍ የመረዳዳቱ አንዱ አንዱን እንዲያግዝ ያለውን ለምስኪን እንዲሰጥ የሚደረግበት ሁኔታ እሱ አባታችን ያስቀመጡበት ቅድም ሲጠቀስ እንደነበረው ከተለያየ ቦታ ምስኪኖች ይመጣሉ። ሀድራ ላይ ቁመው ይናገራሉ። ያለው ብር እያወጣ ይሰበሰብና አንድ ላይ ለነዛ ሰዎች ይሰጣቸዋል። ይህም አንዱ አባታችን ያስቀምጡት ነው። በጋራ ሆኖ ምስኪኖችን የመርዳት እንትኑ ስርዓቱ ማለት ነው። ከዚህ ውጭ በርካታ ስርዓቶች አባቶችን ያስቀምጡት እንዳለ አሁን እየተመሩ ያለበት ሁኔታ ነው ያለው። ባለበት ነው ያለው። ስለዚህ ቡሬ ላይ ለየት የሚያደርግ ብዙ አባታችን ያስቀምጧቸው ስርዓቶች በርካታ ናቸው። ከሌሎች መስጊዶች የተለየ ቡሬ ላይ በጣም አሁን ዳና ገረባ ከረም ምን የሚባል ነገር አለ የምትሰሙት አይደለ? ከነዛ ለየት ያለ ነገር ብዙ ነገር ይኖረዋል። በሌላ በኩል ሌሎች የሙስሊም ሀገሮች ናቸው። ምንም በዛት ያንን ብዙ ሙስሊም ያለበትን ሀገር የሚያስንቅ ብዙ ሙስሊም እንዳለበት አድርጎ የሚያሳየው የሸኾቹ ስራ ማለት ነው። እዚህ ሲኖርም አሁን ቅድም እንደተባለ ጎንደር፣ አዲስ አበባ፣ ባህር ጅማ ስታሱሳ ድረስ ሰውን እንደ አያይዘውት ነበረ። እዚህም ያለውን ደግሞ አሁን ክርስቲያኑና ሙስሊሙ አሁንም ድረስ ከእሳቸው ጀምሮ ማለት ነው አሁንም ድረስ የሚጠራጠረው ነገር የለው ምን የለው አንድ ነው። እዛም ላለው ማህበራዊ ኑሮ እዚህም ላለው ማህበራዊ ኑሮ አንድ ላይ የሚሄድበት
ጉዳይ ነው ያለው። እግሬ በጣም ለየት ያለ ነገር ነው። ተጠናክሮ ነው የቀጠለ እንደ እንደቀጠለ ነው ያለው። አሁንም በክርስቲያኑ ብትጠይቁ እንዳለ ሙስሊሙ ጋር ያለው ነገር በጣም ደስ የሚል ነገር ነው። እንዴ እዚሁ ጋር አብሮ አያይዘው ግን በተለይ ፈጥር ሲመጣ እንዴ አብሮነቱስ እንዴት ነው? በተለይ ፈጥር ሰዓት እንግዲህ ረጅም ሰዓት ተጾሞ ፈጥር ሲከናወን እንዴ ያለው መጣየቅ፣ ጎረቤት መጣየቅ፣ ቤተዘመድ መጣየቅና እንዴ ከማንኛውም አካል ጋር አብሮ ማፍጠር ያለው አብሮነቱስ ምንድነው ይመስል? ፈጥር ላይ ኢድ ተመስገዱ በስተፊት ቡድን ቡድን ይካባቢው ማለት ነው። ገንፎ የሚባል ነገር አለ። እዚህ እንደታደረም እዚህ ያደረው እዚሁ ዘለ ዝፉጥር ገንፎ ተበላ በኋላ እንደገና በየቦታው ደግሞ በየቤቱ ጎረቤት ጋር ደግሞ ተሰባስቦ በጣም እንትን ይላል። ከዛ ወደ ሶላት ይወጣል እና ረመዳን ቡሬ ላይ ለየት ብሎ ነው የምታየው ስታየው ማለት ነው። እና ረመዳን በጠቅላላው ሰጊዳችንም ሲሉ ለተመነው ሰና ሰዎች በረመዳን ውስጥ የሚያገኙትን ነገር ቢያውቁ ኑሮ አመት በሆነልን ብለው ይመኙ ነበር ይላል። እሱ የምተሳሰቡም የሃይማኖታዊ ትውስታው አዳሩን ሁኖ የሚያድረው ሰው ማለት ነው። እና ጾም ባይወጣ የሚያስብ ነገር ነው። በጠቅላላ ረመዳን የሚባል ነገር ገና ሲያንዣብብ ልጆች የራሱ ቤታቸው መቀመጥ አይፈልጉም። መስጊድ ገብተው የማያውቀውን ሰው ቀድሞን በፊትኛ መስጊድ ሰው ቀድሞን እናገኘዋለን። እና ረመዳን በጣም ሰፋ ያለ እንትን ያለው ትሩፋት ነው ያለው። በቅድሚያ የመገናኛ ብዙሃንን እያመሰገነ ያው ፊጥርን በተመለከተ ብዙዎቻችን ያው ከቤተሰቦቻችን ከጎረቤት ጋር ከሩቅም ካሉት ጋር አብረን ተጠራርተን ያው የኢድል ፊጥርን በዚህ በተገባ ሁኔታ ብርም የዘካተል ፊጥርም ተዋጦ ከህብረተሰቡ ከማህበረሰቡ ለሚስኪኖች ይሰጣል። ብዙዎች በዚያ ላይ ተደስተውልን ይውላሉ። እኛም ካለን ጓደኞቻችን ወገን ዘመዶቻችን ጋር ያን አብስርን በደስታ እንውላለን። ጎረቤት ነው የተመጣየቁ ይጠናከራል። በዚህ ላይ ይጠናከራል። ክርስቲያኖችም ካሉ ተጠራርተን አብሮ ማህበራዊነት ፈጥረን እነሱ ጋር ያው ኢዱን በሰላም በደስታ እንውላለን። ባለው በተቻለው አቅም የተነሳ የተቻለውን ወንድም ከወንድሙ እህት ከእናቱ እናት አባቱን ሰብስቦ በአንድነት በመሀባ በሶፋ ሆኖ ሁሉም ያለውን በስጋም ሲታረድ አብሮ በልቶ አብሮ ጠጥቶ ያለውን ነገር ጎርሶ አምሮበት ያው እንዲውል ሁሉም የተቻለውን ነገር ያደርጋል። በኢድ ያው ያለውን ነገር ደስ የሚለው አንዱ ከአንዱ ሁሉም ነገር ያለውን ነገር ተካፍሎ ያለውን ነገር ተመጋግበው ማንኛውም ሚስኪንም ቢሆን ሳይከፋው ደስ ብሎት እንዲውል ያው ይደረጋል። ይህም በመሆኑ ሁሉም ማህበረሰብ ደስተኛ ነው። በጣም ጥሩ። እንግዲህ ቡሬን ለየት ከሚያደርገው አንዱ ነገር ከሌላ ቦታዎች መጥተው እዚህ ቅዱስ ቦታ ላይ በተለይ ረመዳን ላይ ቀናትን ብሎም እንደውም የጾሙን አጋማሽ ሁሉ ማሳለፋል እና በአጋጣሚ ደግሞ አንድ እንግዳ አግኝተናል እና እንዴት ወደዚህ መጡ? ጾሙስ እንዴት ነው የሚለው ነገር ሲገለጹልን ከየትስ መጡ? ከወለጋ ነው የመጣው። በጣም የጾም ሁኔታ ደስ ይላል። እንግዳም በጣም ይቀበላሉ። ደስታ እንጂ ክፋት ቡሬ ላይ የለም። ለቲም ቀንም የደስታ ነው። እስልምና የሚባልም ቡሬ ላይ ነው አለ በማለት ውሸት አይሆንብኝ ብዬ አመሰግናለሁ። ስለዚህ እርሶ መቼ መጡ? ስንት ቀን ስቆዩ? እዚህ ያለው የአቀባበሉ ረመዳን ገባ ጦም ጀመርኩ። ከዛ በቃ አገረንም አስረሳኝ የደስታው የአቀባበላችሁ ሁሉ እስልምናውን ደግሞ እዚህ ነው ይጀደዳል ማለት ይታደሳል ማለት በጣም ደስ የሚል ነው ማለት ነው። ስለዚህ በተለይ እናንተ አካባቢ ካለው በጣም ልዩነት አለ። አካባበር እንደው ልዩነቱ ልዩነት አለ። በጣም ልዩነት አለ። አንድ ላይ በመፍጠር አንድ ላይ በመዱዓ በመደረግ አንድ ላይ በመሰገድ በብዙ ሀገር ልዩነት አለ። እንደው ቡሬ ላይ የተለየባችሁ ነገር ምንድን ነው? እስኪ ቡሬ ላይ ይሄ ተለይቷል ብሎ ይንገሩን። ይሄ ራሱ ልዩ ነው። በጣም ጥሩ። እርስዎ እንግዳ ከመሆኑት ጋር ተያይዞ በተለይ እንግዲህ እዚህ ለረመዳን ጾም ሲመጡ እንዴት ነው የፈጥር ሰዓት እንግዳ አቀባበላቸው አብሮነታቸው እንደው ምንድን ነው የሚመስለው? ወረፋ ነው። ይሄ እኔ ጋር ሂድ፣ ይሄ እኔ ጋር ሂድ እያለ ምንም አልተደረሰም። እኔ ጋር እያለ ሰው። ስለዚህ እዚህ ነው ያለው ፈጥር ነው። አልተደረሰም። ካላ በስተቀር የሚያውቀው የለም። ይሄ ቡሬን ነገር ማለት ነው ለመግለጽ
በጣም እናመሰግን። እስቲ ወደ ቀጣይ እንምጣ። በተለይ የእስልምና ሃይማኖት በተለይ ስነ ምግባርን በማስተካከል ደረጃ ነው የሚመስል ተርሶን ጀምር። እስልምና ማለት ነው ሰዎች ሰላም ነው ራሱ ማለት ነው። ከማንም ጋር በጥሩ ሁኔታ እንዲግባባ እዝነት እንዲኖረው ማለት ነው። እንዲፋቀር ማለት ነው። ጥላቻን አያዝም ማለት ነው። መፋቀር መዋለድን አንድ መሆንን ማለት ነው። በማንም ሰው በተባለው ላይ በአጠቃላይ ጥላቻ እንዲኖር አይፈለግም ማለት ነው። አንድ ሆኖ እንዲኖር ነው የሚያስፈልገው። ራሱ እስልምና ይህን አኽላቅ ያላብሳል ማለት ነው። ጥሩ እንዲሆን ለሰዎች ምቹ እንዲሆን ማለት ነው። ለሰዎች ያሳላ እንዲወደዳል ተወዳጅ እንዲሆን የሚያደርግ ነው እስልምና ማለት ነው። እስልምና እንትን የያዘ ሰው በአጠቃላይ በስነ መግባር ይኸው ነው ቀጥታ ማለት ነው። ይህንን የሚያስተካክል ነው እስልምና ማለት ማለት ነው። እስልምና ውስጥ ያለ ሰው ማለት ነው ቻይ ነው፣ ሰፊ ነው፣ አዛኝ ነው ማለት ነው። ቀጥታ ማለት ነው። የትኛውንም ደግሞ በማንነቱ ትንሽ ትልቅ መሳይል ማለት ነው። ሁሉንም ለፈጣሪ ሲል የሚወድ ነው ማለት ነው። እስልምና ስነ ምግባሩ ከማንኛውም የአዳምና የሔዋን ወይም የአደምና የሔዋ ልጆች ጋር ሰላም ፈጥሮ እንዲኖር ማንኛውም እምነት በፍላጎት መሆኑን ያምናል። ግዳጅ የለውም። አምኖ አንብቦ ተምሮ ማንኛውም እምነት እንዲከተል እና ይሄን ይመስላል። ሌላው ብዙ ወንድሞቻችን ብለውታል። እስልምና አሁን በእኛ አንደበት እኔ ተገልጾ ያልቃል ብዬም በዚህ ሰዓት አላስብም። ስለ ሰላም ነው የሚሰብከው። ሰላም ከሌለ እኮ ይኸው አሁን ሁሉ ተቀምጠ የምንነጋገረው ነገር አይኖርም። እና እኔ ልል የምፈልገው የኢትዮጵያን አንድነት አላህ በአጭር ጊዜ አላህ ያምጣልን ብዬ ነው። በቀልቤም ጀማችን ጋር ዱዓ የምናደርገው ይኸው ነው። ስለዚህ ሰው የሆነ ሁሉ ማንኛውም ሰላም እንዲኖር ይፈልጋል። ይህን ነው የሚመስለው። አመሰግናለሁ። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم يرو سلمنا يميبالو مالتنا كما سرطو سلمنا مالت اسلام سلوانا سلام مالت سلوانا ايه عند النت يميبالو نگر نبياتنا عليه الصلاة والسلام سياس كمتوت مالتنا ፈናውን ነገር ያስቀመጡልን ይሄ እስበሳችሁ ይሃላችሁ ቀለምና ቋንቋችሁ አያለያይም ነው ያሉት። በል دعوها فإنها منتنة በማለት ነቢያችን አለይሂ ሰላቱ ወሰለም በሐዲሳቸው አስቀምጠዋል። ሰውየው ቋንቋው የተለየ ስለሆነ አገሩ ሌላ ስለሆነ በዛ ሰውየውን ጥላቻ አልታሰርፉ የለም። ይሄ ቆሻሻን ነገር እንደማንሳት ነው። ኦሮሞ ስለሆነ ወይም ደግሞ ትግራይ ስለሆነ ሌላ ብሔርም ይሁን ያ ስለሆነ ብቻ እንዳትጣሉት። ይሄ ዘረኝነት ምንድነው? ጥንብ ነገር ነው፣ አታንሳት ብለዋል። ያ ማለት ምን ማለት ነው? አንድ ሁኑ፣ በዚህ አትለያዩ ማለታቸው ነው። ስለዚህ እስልምናችን የሚያዘው ይሄን ነው። ألفوا لهم من أقران الله سبحانه وتعالى يتحجن بقرآن ياسكمت للنقر من لنه تلق للتهون ومتجلوت بلو ياسكمت لن إن أكرمكم عند الله أتقاكم نانتا كفتاري زندي تلق الصواج للتهون ومتجلوت الله فتاري بمفرات نويلة كمفرات تمر من لنه عندسو كالمو ليلة سلوهنا ቋንቋ ሌላ ስለሆነ በሄ ሌላ በሄር ስለሆነ ብቻ ሊጠላው ሸሪዓችን እስልምናችን ያወግዛል። ይሄን ነው። ይሄንን ያዘ ሰው ነው ተፈጣሪ ዘንድ የተወደደና በላጭ የሚሆነው ብሎ በቁርአን የተቀመጠልናል ማለት ነው። ከዛ በበለፈ ነብያችን አለይሂ ሰላቱ ወሰለም እንደዛው ሰውየው ሀታ እንኳን ሙስሊም ሲባል ክርስቲያንንም ይሁን ሌላ ሃይማኖት የሚከተልም ይሁን مسلم سبال من سلم المسلمون من لسانه ويده الى الله مسلم يبالو ساوچ كاسو سلام يهونو نو بجوم يهون بملاسوم يهون انكو ساوچن
ያልበደለ በደል ያላሳረፈ ነው ሙስሊም የሚል ይላል። በደል የሚባልም በእጁም ይሁን በምላሱ ያልሰነዘረ ነው ይላል። ይሄ ነው እስልምናን የሚያዘን እንጂ አማ አሁን ባለንበት ጊዜ ሰውየው ጎሳው ሌላ ጎሳ ስለሆነ፣ ብሔሩ ሌላ ብሔር ስለሆነ፣ ቋንቋው ሌላ ስለሆነ ብቻ ጥላቻ ይመጣል። ይሄ ግን እስልምና የሚያዘው ሳይሆን በል የሚያወግዘው ነገር ነው ማለት ነው። በጣም ነው የምናመሰግን። እስልምና ለሀገር ግንባታ፣ ለሀገር አንድነት አንድነት እንተሳሰር በሚለው ጉዳይ እንዲያው ምንድን ነው የሚያስተምሩት የሚለውን ነገር ቢገልጹ ለመምህር። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ አለይሂ ወሰለም። ኢስላም ማለት ትርጉሙ በአረበኛ ራሱ ምንድን ነው? አልኢንቃያድ ቢማጃ አኒ ረሱሊላህ ሰለላሁ አለይሂ ወሰለም። ነቢያችን ኢስላም ማለት መከተል ማለት ነው። ምንም መከተል ነው። ነቢዩ አለይሂ ሰላቱ ወሰላም ከአላህ ሱብሓነሁ ወተዓላ አስተላልፉ ተብለው ባመጡት ነገር መከተል ማለት ነው። አላህ ሱብሓነሁ ወተዓላ ቁርአንን አወርዶልና ነቢያችን አለይሂ ሰላቱ ወሰላምን ውድ የሆኑ ትልቅ የሆኑ ዓለም ለነሱ ተብሎ የተኸለቀላቸው ነቢይ አሉ። እነሱ መከተል እነሱ ከአላህ ባመጡት መከተል ነውና እነዛ ማን ናቸው ስንል ነቢዩ አለይሂ ሰላቱ ወሰላም አዛኝ ነቢይ ናቸው። እነማን ናቸው ስነ ነቢያችን ሰለላሁ ዐለይሂ ወሰለም ከአባታችን አደም አንስተው አዳም እስከ እሳቸው ድረስ ያለውን ሁሉ በላጭ የሆኑት ነቢይን መከተል ነው ስንል እሳቸው ማን ናቸው ብንል ስለ ሰላምስ እንዴት ብለዋል ብንል ኢስላም ሰላም ነው። ባጭር አማርኛ እኛ ገልጸን በእኛ እንዴት የሚገለጽ አይደለም። የሀገር አንድነት እንደ ቁርአን የሚያዝ የለም። አሁን ይሄ ከሰውነት ወጣ ያለ ነገር ነው። አሁን የመጣብን ነገር እሱ ነው እያሳሰበን ያለ። አሁን የሚሰራው ስራ የሰው ስራ ሳይሆን ራሱ ሌላ ፍጡር እንደ አጋንንት ሌላ ሰይጣን የሚሰራዋል ተብሎ የሚገመት ነገር ነው። ይሄ በየሀገሩ የምናየው ማለት ነው። እና ስለ ሀገር አንድነት በጣም አሳሳቢያችን ሆኖ እኛ የሚገርም ነገር ይሄ ጾም ሊገባ ሲል የውሬ ሙስሊሙ ሴቱም ወንዱም ተሰብስቦ ሰባት ቀን እነሱ አሉ ቁጭ ብሎ ዱዓ አድርጎ በመጨረሻ ምስኪኑን ሰብስቦ ሶደቃ ሶድቆ ነው የተለያየው። ስለ ሀገር ጉዳይ ብቻ በየስርፋ የሚሞተው ህዝባችን ስላሳዘነን ብቻ ነው። መቼም እስላም ስነ ምግባር ላይ ያለው ነገር መቼም ተዘርዝሮ አያልቅም ነው ኡስታዝም ጠቃቅሰውታል። ቢዘረዘርም በዚህ በትንሽ ሰዓት እንትና ያለዚህ ጥሩ። እንግዲህ ወደ መጨረሻው ሀሳቦች እንምጣ። እንዲሁ አገራችን አሁን ያለበት ሁኔታ ይታወቃልና በየቦታው አንዳንድ የጸጥታ መደፍረሶች አሉና እንዲሁ ይህ ነገር እንዲቀረፍ ምን መደረግ አለበት ላላቸው አጠቃላይ እንደው እንደ ሙስሊም ህብረተሰብ አጠቃላይ ያው በዱዓም በጸሎትም በከፍተኛ ደረጃ በእኛም በኩል ከፍተኛ የተደረገ ነው እንደ እምነታችን ማለት ነው። ሁሉም በያለበት የእምነት አባቶችም ያለውን ህብረተሰብ ምክንያቱም የእምነት እንትኖች ከፍተኛ አንድ ለማድረግ ከፍተኛ አስተዋጽኦ አላቸው። ምክንያቱም ብሔር አይለዩም ምን አይለዩም በአጠቃላይ ማለት ነው። እና በዚህ አይነት መልኩ ከፍተኛ ስራ ቢሰራ ማለት ነው፣ እንደ ፍቅሩ ቢመለስ ማለት ነው፣ ይሄ ጥላቻ ቢወገድ ማለት ነው፣ ከፍተኛ ምኞታችን ነው ማለት ነው። የሚጠቅመን ነገር ስላልሆነ ማለት ነው፣ ሁሉንም ይዞ የሚጠፋ ስለሆነ ማለት ነው፣ ለማንም የማይበጅ ስለሆነ ማለት ነው። ትልቁ ነገር አሁን በየእምነቱ ሁሉም ጸሎት ነው። ይኸው የተወከለው መንግስታችንም ይኸው በመቻል የቻለውን ያህል ቢጥርም እኛ ደግሞ በጸሎት ማገዝ ነው የሚታየኝ፣ ይሄ ነው። ስለዚህ የሀገራችንን ሰላም አላህ ያድርግልን ብለን የትም ቀንም አይደለም በእንዲህ ሁኔታ ላይ እያለን በሰላም ጊዜም ቢሆን የሰላም ጉዳይ የሚረሳ ነገር አይደለም። እንግዲህ ፈጣሪ አላህ ይታረቀን ነው የሚለው። የኛው የራሳችን የወንጀላችን ብዛት ስለሆነ የኃጢአታችን ብዛት ስለሆነ አላህ ይታረቀን ብዬ ነው። ስለዚህ በሀገራችን ላይ እየተደረገ ያለው ድርጊት እንደምታውቁት በሌሎች ሀገሮች ላይ ታይቶ የማይታወቅ ድርጊት ነው አሁን እየተደረገ ያለ። አንዱ አንዱን እያጠፋ ያለበት ሁኔታ ነው። የሰው ልጅ እንደ ከብት እየታረደ ነፍሰ ጡሮች ሳይቀሩ እየታረዱ እንትን ያሉበት የሚታረዱበትና ልጅ
ውስጥ ተሰንጥቆኝ እየወጣ እየተጣለበት ያለበት ሁኔታ ነው ያለው። በጣም የሚያሳዝንና አስከፊ ደረጃ ላይ ነው ያለ ነው። ይሄ ደግሞ እንደ ሙስሊም ማህበረሰብ እዚያው እንደ ሙስሊም ማህበረሰብ ስለምንነጋገር በጣም እያሳዘነንና ብዙ ማህበረሰብ በዚህ ጉዳይ ላይ ከውስጡ እየደማ እያለቀሰ በጸሎት ላይም ነው ያለው ቅድም እንደተጠቀሰው አስቀድመን ሮመዳን ከመግባቱ በፊት የጸሎት ስርዓት አድርገን ዱዓ ተደርጎ ወደዚህ ወደ ሮመዳን ጾም ይገባና በሮመዳን ማሁን ይሄን አገራችን ሰላም እንዲሆን በሰፊው ዱዓ እየተደረገ ነው ያለው። ይሄን ብዬ አሁን ይሄ እንዲቆም ምን መደረግ አለበት የሚለው ላይ የመጀመሪያው ወጭም አላህ መለመን ነው። ሁሉም በየእምነቱ በሚያምነው አላህን የመለመን ተግባርን በስፋት መስራት መቻል አለበት ነው። ሁለተኛ በየእንትም ብለው እያንዳንዱ ማህበረሰብ በያለበት ይሄንን ተግባር የሚፈጽሙትን ሰዎች ማውገዝ መቻል አለበት ሊዋይበት ይገባል። ይሄ የት ሊያደርሰን አንዳችን በመጥፋት አገራችን መበተን ነው እንጂ የትም ልንደርስበት ምንችል አይደለም። ይሄንን ተግባር ያደረገ የሚመጣ ካለም አገር ለምራ ብሎ እንኳን ቢስ ሰላም አርጎ ሊመራ የማይችልበት ሁኔታ ነው ያለውና ይሄ ለሁሉም ለማንኛውም ማህበረሰብ የማይጠቅምና በሌሎች ሀገሮችም ታይቶ የማይታወቅ ተግባር ማንኛውም ማህበረሰብ ማውገዝ መቻል አለበት የሚል እምነት አለኝ። መንግስትም ያው አቅሙ የፈቀደውን ነገር እየሰራ ቢሆንም ህግ የማስከበርን ስርዓቱን አሁንም በደንብ አጠናክሮ መቀጠል አለበት የሚል እንትን አለኝ። ከዛም የሚታዩ ነገሮች አሉ። አጥርቶ በደንብ ይሄንን ችግር ፈጣሪዎችን ወደ ህግ እያቀረበ ህግ የማስከበር ስርዓቱን አጠናክሮ መቀጠል አለበት የሚል እንትን ያለን። በቅድሚያ አገሩን አማን አላህ ያርግልን። አገር አማን በመሆኑ ይኸው እናንተ መጣችሁ መወያየት ችለናል። ሁሉም ነገር ስለ ሀዲሱም ስለ ቀደምት በነበሩ ሸህ በደለደሉት ሙሳፊሩ በደንብ ተሰድቆ በደንብ ይሆን ነበር። ያም እየተካሄደ ነው። አልሐምዱሊላህ ረቢል ዓለሚን። አማን አላህ ያርግልን። አማን ካልሆነ እዚህ ቸበራፏ እዚህ መውጣት የለም። አማን ዋናው አማን ነው። አማን አላህ ያርግልን። ሀገሩን አማን አላህ ያርግልን። እናንተም መጣችሁ ይኸው መወያየት የቻላችሁ በሀገር አማን ነው። እንግዲህ ሁለመናው እንግዲህ ሊሳካ አላህ ያርገው። ሀዲሱም ተነግሯል፣ ሁሉም ተነግሯል። የቀረ ነገር የለም። አማን አላህ ያርግልን። ዱዓችንም ይቀጥላል። ሌሊቱም ቀንም ይኸው ዱዓ እየተደረገ ነው። በሶላቱ ቁጥር የሚደረገው ዱዓ፣ በአትራሂ የሚደረገው ዱዓ የትና የት ነው ሊካ የለውም። አላህም ይቀበለን አላህ ያርገው። አማን አላህ ያርግልን። አማን ይሁን። በዚያም በዚህም በዚያም ምንወጥ ምንሰማው ሁላ እንዲሁ በላ ገለል አላህ ያርግልን። ኢትዮጵያን ለአስተዳል የምትከበር አላህ ያርግልን። እንግዲህ ሰይዳችን ሰለላሁ አለይሂ ወሰለም አዱአው ለሀበሻ ብለዋል። ሀበሻ ሀገር የሚደረግ ዱዓ መቅቡል ነው ብለዋል። መስክረውላታል ለሀበሻ። አልሐምዱሊላህ ረቢል ዓለሚን። ይሄ እስከ ዛሬ እየተካሄደ ነው። እንግዲህ አላህ ያቆየን ሁሉም። እንደው አገሩን አማን አላህ ያርግል። እንደው ለአማን ሁሉም ይቆረቆር አላህ ያርገው። ለሰላም ይቆረቆር አላህ ያርገው ብለው ለመላው የእስልምና እምነት ተከታዮች ቋድርሳችሁ ማለት ይችላሉ። ቅድም እንደገለጥኩት ይሄ የአማራ ብዙሃን መገናኛ የከተማችን ሙስሊም የበዓል አከባበር ምን ይመስላል የሚለውን ለሌሎች አካባቢዎች ለማስተላለፍ እዚህ ድረስ በአካል መጥቶ ይህንን ተግባር መከናወኑ በሙስሊሙ ማህበረሰብ ስም ታላቅ ምስጋና እያቀረብኩ ይሄ የቀጣይ የፈጥር በዓል ለመላው የሙስሊም ማህበረሰብ በደስታ እንዲከበርና ሰላም ይሄ በሀገራችን ላይ ያለው ሀገራችን ላይ አሁን ጥላ ያጠላው ድርጊት ተወግዶ ለቀጣይ ዓመት ሰላም ፈጥር የምናይበት እንዲሆን ለመላው የሙስሊም ማህበረሰቦች
እንኳን ለፈጥር በዓል አደረሳችሁ አደረሰን በማለት መልእክቴን አስተላልፋለሁ። አማን አለ ያርግልን። ኢትዮጵያ በሙሉ ቀርቶ ዳር ስተዳር አረብ ነው ሀበሻ ነው ሱዳን ነው የለም ሁሉም የነብዩ ኡመት ነው። አማን ሰላም አለ ያርገው። አማን አውሱኡ ሚነ ጅናን ይላል። አማን ማለት ተጀነት ይሰፋል ይላል። ጀነት በየቀኑ የሚخلق አገር ነው። እንደው አንድ ጊዜ ተخلق የሚያቆም አይደለም። አማን ከዛ ይሰፋል ይላል። አማን ተሆነ ሶላታችን እየሰገድ ነው ወንድሞቻችን ጋር እንዱ አያረግን አንድ ይቀርብን የለም። እና አማን አለ ያርገን ወንድሞቻችን። እኛ በሰብራችሁ የመጣችሁ ደረጃችሁ ከፍ ይበል ደስ ይበላችሁ። እና መሰከናችኋለን። አገራችንም ሰላም አለ ያርግልን። اللهم صل على سيدنا محمد فاتح الأبواب والخاتم لما سبق ناصر الحق بحقه وهادي إلى صراطك المستقيم وعلى آله حق قدر مقدار العظيم. اللهم صل على سيدنا محمد فاتح الأبواب والخاتم لما سبق ناصر الحق بحقه وهادي إلى صراطك المستقيم وعلى آله حق قدر مقدار العظيم. اللهم صل على سيدنا محمد فاتح الأبواب والخاتم لما سبق ناصر الحق بحقه وهادي إلى صراطك المستقيم وعلى أكبر مقدار العظيم. سبحان ربك رب العزة عما يصفون وسلام على المرسلين. ተመልካቾቻችን በቡሬ ከተማ ቲጃን መስጊድ ተገኝተን ያዘጋጀነው የኢድ አልፈጥር ልዩ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። አሁንም እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። መልካም ጊዜ። تقبل الله منا ومنكم الحمد لله وطالني دو يا بدرسه يا بوادد مسباسه